የወረዳው ፖሊስ ጽፈት ቤት ኃላፊ ኮማንደር አህመድ አያሌው እንደተናገሩት በከላላ ከተማ ኗሪ በሆኑ የእስልምና እምነት ተከታዮች መካከል በተፈጠረ የሐሳብ ልዩነት የመስጂዱን መጅሊስ ኮሚቴ ሳይስፈቅዱ የአክራሪነት አስተሳሰብን ሲሰብኩ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን ተከትሎ የነዚህ ግለሰቦች ሐሳብ አራማጅና ደጋፊ የሆኑት የህብረተሰብ ክፍሎች ተጠርጣሪዎቹን በአመጽ ለማስለቀቅ በህብረተሰብ ተሳትፎ የተገነቡ የጸጥታ ተቋማትና በፖሊስ አባላት ላይ ጉዳት አድርሰዋል ብለዋል። ወቅቱ የረመዳን ወር በመሆኑ ተጠርጣሪዎቹ ከድርጊታቸው እንዲታቀቡ ቢመከሩም ሊታረሙ ባለመቻላቸው በሕግ ቁጥጥር ስር ውለው ተገቢውን የምርመራ ስራ እየተሰራ መሆኑን ኮማንደር አያይዘው ገልጸዋል። በወረዳችን 01 ካላላ ከተማ መስጂድ ላይ ያለመረጋጋት ችግር የፈጠረው ምክንያቱ በእስልምና ሃይማኖት በመጅሊሱና በወረዳው ኮሚቴ አማካይነት በሶላት ቦታ ላይ ደንቡን የጣሰ የዳዕዋ ሰነ ስርዓት እየተካሄደብን ነው። ስለዚህ ስርዓቱ አልተጠበቀልንም። ፍቃድ አግኝተው ዳዕዋ ማድረግ የሚገባቸው ሰዎች በኃይል ብድግ ተብሎ እየተረበሽን ነው በሚል ምክንያት በተደጋጋሚ ያመለክቱናል። እኛም ይህን ችግር ባሰ ችግር እንዳይሆን በማለት እያወያየን ልጆቹንም በዚህ ምክንያት ችግር ፈጠሩ የተባሉትንም ጠርተን ከመጅልሱ ጋር ስናወያይ ያው ፍቃድ ሳታገኙ አታድርጉ፣ ወቅቱ የረመዳን ወቅት ነው፣ በስነ ስርዓትና በአደብ ተጠቀሙ፣ ሃይማኖት አባቶችን አክብሩ፣ መጅሊሱን አክብሩ ብለን መክረን አንድ ሁለት ጊዜ እንደዚሁ አድርገን ላክናቸው። ይሄ ነገር ሊቆም አልቻለም። በመጨረሻው እንደዚሁ ባካችሁ በሚል መንገድ ለህግ የማመልከት ተግባር ተደረገ። የወረዳው ፖሊስ የወንጀል መከላከል ክፍል ኃላፊና እንደዚሁ ሌላ አባል በቦታው ተጠርተው ሂደው ከሶላት በኋላ እሁርለት ማለት ነው ከሶላት በኋላ ልጁን ለናቶሎ ብለን እናረዳዳችኋለን ዛሬም ችግር አለ ማለት ነው ብለው ሲጠይቁ ልጁን አናስወስድም፣ ተገቢ አይደለም፣ እነሱ መጅሊሱ ስላላችሁ ይህን ተግባር ልትፈጽሙ አችሉም በሚል ሰላማዊ ሰልፍ አድርገው ወደ መስተዳድሩ ምክር ቤት ሄዱ። የወረዳው አስተዳዳሪም በጉዳዩ ላይ ትክክል እንዳልሆኑ፣ ሰላማዊ ሰልፍ ሳይፈቀድ መውጣት እንደሌለበት፣ ትክክል አይደላችሁም በማለት መልስ ሰጡ። የተፈጠረ ችግር እንኳን ቢኖር ቀጣይ እናዋያችኋለን፣ አሁን ወደ ቦታችሁ ተመለሱ በሚል መግባባት ተደረሰ፣ ተመለሱ። ይህንን በሆነ በሶስትና በአራተኛው ቀን በዚሁ ሳምንት ማለት ነው በተመሳሳይ እንደዚሁ አመልክተው ያው ፖሊስ ወደ ቦታው ሂዶ ልጁን አመጣው። ከመስጊድ ውጭ ማለት ነው ከከተማ አመጣው። ልጁ ወደ 10 ሰዓት አካባቢ ወደ ጣቢያ ገብቶ ምርመራ እየተደረገ ያለ ውይይት እየተደረገ ያለ እንዳለ ከምሽቱ 1 ሰዓት አካባቢ መስጊድ የነበረው ህዝብ አላህ አክበር እያለ ግልብጥ ብሎ ወደ ጣቢያ መጣ። ጣቢያ ከመጣ በኋላ እኛ ወደ ቤታችን ሄደን ነበር፣ ችግር ተፈጥሯል ተብሎ ተደወለልን። መጣን። ጉዳዩ ምንድን ነው? ምን ችግር አላችሁ አልናቸው። ልቀቁ ልጁን ታለቃችሁልን የሚል አነሱ። ልጁ የተያዘው በህግ ነው፣ ጠዋት መፍትሄ ይሰጣል። ስለዚህ ነገ ተዋይተን መፍትሄ ስለምናደርግ አሁን ወደ ቦታችሁ ተመለሱ። ህግ መከበር አለበት። ማንኛውም ህዝብ ከህግ በታይ ነው፣ ከሁሉም በላይ ያለው ህግ ነው። አያያዙም ስህተት ከሆነ እኛ እንታረማለን። ለማንኛውም ጠዋቱን ቶሎ ስንል በፍጹም ሳናወጣው ማንሄድም በማለት ያለው ጠቅላላ አብዛኛው በዚህ ጉዳይ ላይ ማቲውም ይህንን አላህ አክበር የሚለውን ድምፅ በመከተል የሚመለከተውም የማይመለከተውም ክርስቲያኑ ሙስሊሙም ጩኸቱ ተመልክቶ በኦቶ የነበሩት ኃይል በራፉን ገንጥለው ሲገቡ ጥይት ተኩስ ስለነበረ ወደ ቦታው በርካታ ሰው መጣ። ከዛ በኋላ ሰው ባለበት ቁሞ አላሁ አክበር ሲል ሊመለሱ አልቻሉም። ያው የወረዳውን አስተዳዳሪ ወደ ቦታው በመጥራት እሱም እንዳያዋያቸው ተደረገ። በፍጹም አንተውም፣ ሳናስወጣ አንተውም፣ በምንም ተአምር አንመለስም በሚል ኃይል በመጠቀም ያው በከፍተኛ ደረጃ ጣቢያውን ህዝብ ነበር የሰራው፣ መልሰው አፈረሱት። በከፍተኛ የፍትህ ጽህፈት ቤት እንደዚሁ በተመሳሳይ ከባድ ጉዳት ደረሰበት። በኦቱ ይከላከሉ የነበሩ ፖሊሶች እስከ ጥርስ መሰበር፣ እግር መሰበር፣ ራስ ምናምን በቃ ጠቅላላ በድንጋይ ናዳ በጣም በርካታ ኃይል ተጎዳ። የዞኑ አስተዳደር ጸጥታ ኃላፊና ፖሊስ ጽህፈት ቤት ኃላፊ ፖሊስ መምሪያ ኃላፊ የሚኒሻ ጽህፈት ቤት ኃላፊ በመነጋው ህዝቡንም መጅልሱንም ሁሉም ሰብስበው አነጋገሩ እየተደረገ ከዚህ በኋላ ያለው ነገር ያው ሰላም ነው። አሁን ወደ መደበኛው ስነ ስርዓት እየተሄደ ነው ያለው። በአጠቃላይ ግን ጉዳዩ በዚህ ወር ሊከሰት የማይችል በወረዳችን ሊከሰት የማይችል የህዝቡ ባህልና እምነትም አይደለም። በዚህ ወቅትም እንደውም በተለይ
ሰው በሃይማኖቱ እንኳን ግፊት ችግር ጫና ቢደርስበት ለፈጣሪ ሰጥቶ የሚያሳልፍበት የሚጸልይበት ወጥ ሆኖ ያለ በተወሰኑ ሰዎች ማነሳሳት የተፈጠረው ችግር በንብረትና በሰው አካል ላይ ጉዳት አደረሰ። ዞሮ ዞሮ እኛም ህግ የማስከበር ስራችንን ሰርተናል። ህዝቡ አሁን ሁኔታውን ሳናቅ የሚል እንትን አለው። ውይይት ሲደረግ አላወቅንም፣ በዚህ መንገድ አልተረዳነውም በሚል መንገድ ህዝቡ ቁጭቱን እየገለጸ ነው። በየስብሰባው ህዝቡ ቁጭቱን እየገለጸ ነው። በአጠቃላይም ስታየውም ደግሞ ዳዋም ማድረግ የሚባለውን ሁላችንም በመስጊድ እየተገኘና እንሰማዋለን፣ እያየን ነው። በትግስት ይመለሳል። ልጁ ያው ዳዋ ሲያረግ ሰውን በቀበሮ በዶሮ በውሻ መስሎ ሁላ ይናገራል። ያ ማለት ደግሞ አሁን ያለው መጅሊስ ነው በውሻ በቀበሮ በዶሮ አይነት እየቀረጸ የሚሄደውና በጣም በርካታ ነገሮች በዝሁር ሊባሉ የማይችሉ እኔ ሙስሊም ነኝ በዝሁር ሊባሉ የማይችሉ ነገሮች ነው ዳዋ የሚደረጉት። ይሄንንም ቢሆን በትግስት ይሄን ዳዋ አርግሃል ተብሎ የደረሰበት ነገር የለም። እስቲ በትግስት ተወያዩ፣ ቀስ ብለህ ከረመዳን በኋላም ደግሞ ያሁኖቹ ሙስሊሞች ትክክል አይደሉም፣ አዲስ መጅሊስ እናቋቁማለን፣ እስተቀበለ እናዋቀራለን የምትለውን ነገር አሁን ጥሩ አይደለም፣ አሁን የምርጫ ጊዜ ሳይሆን የዳዋ ጊዜ ነው ባክ በሚል መንገድ እኔ ራሱ ቢሮዬ 2-3 ጊዜ ያመጣው መክረዋለሁ። ግን በቃ በዛ መንገድ ያለውን አቋሙን የመቀየር እንትን ስላልነበረው የሚፈልገውም ሁከት ስለነበር ተከታዮችም ስላሉት በዛ መንገድ ሰው የሚበልጠው የከላላ ህዝብ ባልገባው ሁኔታ አነሳስቶ ያው ሁከቱ እንዲፈጠር አድርጓል። በሚገርም ሁኔታ ያን ያህል ድንጋይ እየተደበደበ አካሉ እየጎደለ እየደማ ትግስት በማድረግ ያው በማንኛውም ሰው ላይ እየመቱን እያየናቸው በጥይት በጥንቃቄ ወደ ሰማይና ወደ መሬት ብቻ በመተኮስ ያው በማስፈራራት ጭምር ሰው ቀጥታ ጣቢያውን ገንብሮ በሚያስጠላ ሁኔታ እስር ቤት ሰብሮ ገብቶ አንድ እስረኛ ብቻ ሳይሆን ሌሎች እስረኞችንም የማስመለጥ ተግባር ስለነበረ ይሄን ለመቋቋም በተደረገው ጥረት የተጎዳ ሰው አይቆሰለም ሆነ የሞተ ሰው አንድም ሰው እንዳይጎዳ ጥሩ ስራ ተሰርቷል። ወቱ ጨለማም ነው። ያን ጨለማ እንኳን ምክንያት አድርገው ሁከት ቢፈጠርም እኛ ግን በጥንቃቄ በመስራት ያው የተጎዳ ማንም ህብረተሰብ የለም። ይህን ችግር ግን ወደፊት ህዝቡ እንዲገነዘበው ከእስልምና ሃይማኖት አንጻርም የሚደገምና የሚከበር የሚደገፍ አለመሆኑን ከህዝቡ ጋር እየተወያየን ነው። ይህ አይነት ከገንዘብ ጋር የተቀራቀረ ሃይማኖታዊ ስርዓት አካሄድ በተለያየ መንገድ በአክራሪነትም ሆነ በውሃብያ አስተሳሰብ ደረጃ በአመለካከትና በተግባር የተገባበት ቢሆንም ወደፊት ግን ሁኔታውን ከህዝቡ ጋር እየመከርን የማስተካከልና ተገቢን የሆነውን ስርዓት ለማስከበር እንደምንሰራ አሁንም ጀምረናል። ከህዝቡ ጋር ህዝቡም ጥሩ ድጋፍ እየሰጠን ነው። ይሄን አጠናክረን ቀጥለን ወረዳው አማኙ በትክክል እምነቱን እንዲያጎናጽፍ የማድረግ ስራ እየሰራን እንገኛለን። በጉዳዩ ዙሪያ ያነጋገርናቸው የወረዳው ዋና አስተዳዳሪ አቶ አሊ ኢማን በሰጡት አስተያየት አክራሪነት በወረዳው አንዳንድ አካባቢዎች ቀድሞ የታየ ቢሆንም አሁን ላይ በሃይማኖት ሽፋን የሚደረገው የጽንፈኝነት እንቅስቃሴ ከፍተኛ ደረጃ ላይ እንደደረሰ ገልጸዋል። የአስከፊ እንቅስቃሴ በማክሸፍ በኩል የህብረተሰቡ ሚና ከፍተኛ በመሆኑ የጋራ የምክክር መድረክ ከህዝበ ሙስሊሙ ጋር መደረጉን አቶ አሊ ገልጸዋል። እንግዲህ ወረዳችን ላይ የሃይማኖት ሽፋን ያደረገ አክራሪነት እንቅስቃሴ ከዚህ በፊትም ወጣ ገባ እያለም ቢሆን ሲታይ የነበረበት ሁኔታ ነው ያለው። በየጊዜው አመራሩ እየገመገመ ከህዝቡ ጋር እየተወያየ እና ህዝቡን እየነጠል ችግሩን እንዳይከሰት እንሰራ ቆይተናል። አሁን በተለይ ረመዳን ከገባ ወደዚህ ደግሞ ጉዳዩ ትንሽ ጠንከር ብሎ ከሌላ አካባቢም ጭምር ወጣቶች እየተንቀሳቀሱ መስጂድ ላይ የሃይማኖት አመራሮች የመስጂድ ኮሚቴዎች በማያውቁበት ሁኔታ እየገቡ እንቅስቃሴ ሲያደርጉ የቆዩበት ሁኔታ ነው ያለው። ምናልባት ይሄ እንቅስቃሴ ለከተማችን ነዋሪዎች በተለይ ለእምነቱ ተከታዮች ስጋት ስለነበረ መንግስት ጋር አመልክተዋል። ምናልባት እንደ መንግስትም ቁጭ ብለን ለመነጋገር ጥረት አድርገናል። በእኛ ውይይት ያገኘ ነው በተለይ መስጂድ ላይ የሃይማኖት አስተምሮ ሽፋን አድርጎ ችግር ለመፍጠር የሚንቀሳቀሱ ወጣቶች ስለነበሩ እነሱ ወጣቶች በቁጥጥር ስር ለማዋል ሙከራ ሲደረግ እንግዲህ የወጣቱና አንዳንድ ትላልቆች ሰዎችም ጭምር ድርጊቱ ትክክል አይደለም በሚል ያው በአመጽ መልክ ተሰልፈው የወጡበት ሁኔታ ነው ያለው። እሱን አወያይተን ለመግባባት ጥረት ተደርጓል። ተግባባን ብለን አማኙን ከመለስን በኋላ ያው ልጁ ከድርጊቱ ስላልተመለሰ
እኔ ዘጣ መዋቅሩ ጋር መክረን ያው ልጁ በህግ ቁጥጥር ስር እስካልዋለ ድረስ ወጣቱን ወደ ያልተገባ መንገድ ያስገባዋል የሚል አቋም ወስደን ስለነበረ ያው ልጁን ወደ ማረሚያ ቤቱ ደግሞ ወደ ጣቢያ አስገብተነዋል። ይሄ ችግር ከተፈጠረ በኋላ ምናልባት ህብረተሰቡም ኦልሞስት ሁሉም ባይባልም አብዛኛው ሰው ይጋራው ስለነበረ የከተማ ህዝብ መድረክ ፈጥረናል። የከተማ ህዝብ መድረክ ላይ የነበረው ውይይት አክራሪነቱ እኛም ከደረስንበት በላይ ጠንከር ብሎ እንደነበረ እና ህዝቡም በስጋት ውስጥ እንዳለ እና መንግስት ገባ ብሎ ሊያግዛቸው እንደሚገባ ህዝቡ በስፋት አንስቷል። እንግዲህ ህዝቡ ጋር የነበረው ውይይት ይዘንኛም ቀጣይ የሌሎች የቤት ስራዎች እንዳሉን ወስደናል። በተለይ በአክራሪ የሚጠረጠሩ ሰዎችን ለብቻ የመወያየት ከድርጊታቸው የመለስ የጸጥታ መዋቅራችን የማንቃት እና ቀጣይ እንደ አይነት ክስተት ከመከሰቱ በፊት የመከላከል ስራው ጠንክሮ እንዲወጣ ለማድረግ እየሰራን ያለንበት ሁኔታ ነው ያለው። ያው እንግዲህ ህብረተሰባችን ሚና ችግሩ ቢከሰት ህብረተሰቡን ነው ጉዳት ሊያደርስ የሚችለው። በተለይ ልጆቻቸውን በመምከር መስጅድ ላይ የሚደረገውን ያልተገባ እንቅስቃሴ በይፋው በመቃወም ለመጅልስ ኮሚቴ ለመስጅድ ኮሚቴ ብቻ ባለመተው እና ያገባኛል ብሎ ሁሉም ሰው በየደረጃው ችግሮች ሲከሰቱ በመታገልና በመቃወም ለእኛ መረጃ በመስጠት የድርሻቸው መወጣት አለባቸው የሚል እምነት አለን እንደ ህብረተሰብ። በምክክር መድረኩ ላይ የተገኙት የደቡብ ወሎ ዞን አስተዳደር ጸጥታ ጉዳዮች መምሪያ ኃላፊ አቶ ሸቱ የሱፍ ለውይይት ተሳታፊዎች እንደተናገሩት የሃይማኖት አክራሪነት የጥፋት አጀንዳ እንጂ ሃይማኖት አይደለም፣ ኢህአዴግም ከአክራሪነት ጋር አልታረቀም ብለዋል። ህብረተሰቡ በእምነቱ ነው፣ ህብረተሰቡ በማተቡ ነው፣ ከመንግስት ጋር አብሮ ነው ያለው፣ ከኢህአዴግ ጋር አብሮ ነው ያለው፣ ሰላምን ፈላጊ ነው፣ ሰላሙ እንዲቀጥልለት ነው እየታገለ ያለው፣ ነውጠኛ እንዲጠየቅለት ነው እየፈለገ ያለው፣ ወንጀለኛን የሚደብቅ አይደለም፣ እርምጃ ውሰዱ ነው የሚለው። ወሮ በላዎች ናቸው፣ ህፃናት ናቸው እየተመለመሉ የመጡት። ስለዚህ ሀገር አጠፊዎች ናቸው። እነሱ ላይ እንደውም እርምጃ ወሳሰዳችሁ ዘግይቷል ካልሆነ በስተቀር እርምጃ ወሰዱ ስለምትሉን እንደምታግዙን ስለተማመንኩኝ መጀመሪያ ለቅላላ ህዝብ ትልቅና ከፍ ያለ አክብሮት እንዳለን መግለጽ እፈልጋለሁ። ከዚህ በመቀጠል የወረዳው አመራር ጉዳዩን አንድን ለማድረግ ሌሊቱን ሙሉ ሲሰራ አድሮ አካባቢውን ማረጋገጥ በመቻሉ የጸጥታ መዋቅራችን እንዳላችሁት እየተመታ እየተደበደበ የተለያየ ጥቃት እየደረሰበት የማይደፈረውን የፖሊስ ተቋም የህዝብ ተቋም እየተደፈረም ጭምር በትዕግስት ስላሳለፈ ለእናንተ ለወረዳው አመራርና ለጸጥታ አመራራችን ለአካባቢው ጸጥታ አመራር ለአበረከት አስተዋጽኦ በእናንተ ስም አንዴ ሞቅ ባለ ሁኔታ አመስግኑልኝ። ከዚህ በተረፈ ከእናንተ የምንጠብቀው ነገር ምንድን ነው? አሁንም እየተስረገረጉ የሚያስቸግሩ አክራሪነት አመለካከትና ተግባር የተላበሱ ሰዎች ካሉ ጠቁሙን፣ እርምጃ መስጠት። አንድ ትልቅ አባት እንዳሉት አክራሪነት የኢህአዴግ ብቻ ጥላት አይደለም እንዳሉት ስገልጽ እኔ በተንተና አድርጌው ነው እንጂ እውነት ነው። አክራሪነት የኢህአዴግ ብቻ ሳይሆን የህዝቦች ጠላት ነው። የእስልምና ጠላት ነው። የክርስትና ጠላት ነው። የኢትዮጵያ ህዝቦች ጠላት ነው። የዓለም ህዝቦች ጠላት ነው። የማንኛውም ጠላት ነው። ስለዚህ አክራሪነት እምነት አይደለም። አክራሪነት ማለት በሌላ ላይ ተጽዕኖ መፍጠር ነው። አክራሪነት ማለት እኔ እበልጣለሁ ነው። አክራሪነት ማለት በእኔ ስር ትገዛለህ ነው። አክራሪነት ደግሞ በጦርነት የታገዘ ነው። አክራሪነት ሰው በመግደል ነው። አክራሪነት ጀገራ ይዞ በመግባት ጩቤ ይዞ በመግባት ነው። ያየን ይህን ነው። ሰው በመግደል ነው። በማስፈራራት ነው። መንግስትን በማነቅ ነው። እና በመጨረሻም ሃይማኖታዊ መንግስት የማቋቋም ፍላጎት። ስለዚህ አክራሪነት ለልማትም ለዲሞክራሲም ለሰላምም ለህዝቦች እኩልነትም የሚበጅ አመለካከትና ተግባር አለ። ስለዚህ የሁላችን ጥላት ነው ብለን በጋራ ልንታገለው ይገባል የሚለው አስተሳሰብ መያዝ አለብን። የውይይቱ ተሳታፊ ሙስሊም የህብረተሰብ ክፍሎች የፖሊስ አባላትን ትዕግስት አድንቀው በዚህ ድርጊት የተሳተፉ ተጠርጣሪዎች ተገቢውን ህጋዊ እርምጃ ሊወሰድባቸው ይገባል በማለት አስተያየት ሰጥተዋል። መስጊድ ውስጥ እኮ ኮሚቴ አያስፈልግም ተብሏል። አዎ ኮሚቴ አያስፈልግም ነው ያለው ጠቅላላ። ሀዲያ ኮሚቴ አያስፈልግም ከተባለ ህግ የለም ማለት ነው። ማን ይምራው? ረሱል ሰለላሁ ዐለይሂ ወሰለም ሃይማኖቱ 73 ቦታ ይከፈላል ብለዋል። መስጊድ ማን ነው ኮሚቴ አያስፈልግም?
በሃይማኖታችን በሐዲስና በቁርአን የሚያገበው የለም አለ። ሰባው ይሆናል አለ። አንድኛው ደግሞ ሊመጣ ነው። እሱ ደግሞ በላው ላይ መጥቶ ሊቀጥል ነው ትምርቱን። ታዲያ ማን አግል ይለለት ነው? ህግን ስራስ ዋፍዞታል። እንዴት አንገምትም? እንዴት አናስብም? ስለዚህ እየተሰራ ያለው ሃይማኖታዊ ስራ አይደለም። ጭንቅላት ተወልቷል አለኝ። እባክተው ልጆች እባካችሁ ይያሉስ ነገር ማታ በእንሻ ሰዓት ላይ ያን በአካባቢ የሚተኮስ ጥይት በመስማቴ ያን እንደዛ ያለ ሽብር ሰው ሲጨነቅ በማየቴ እንሻ ሰግጄ ሳበቃ ተነስቼ ልናገር ነበር። ሳረገው ኑሬ ነበር መስጊዱ የሚሰማኝም ሰው ነበር። ዛሬ ግን የተሰበሰበው የሚሰማኝ ሰው ሳይሆን የንግግር የሚያስጠላው ሰው ነው የተፈጠረው። ለና እባካችሁ መከራ አይተን ለምነን የሰራነው መስጊድ አታበላሹብን። ተመጨራረስ ተመገድ ያለ ይሻላል። እንዴት ከዞን ፖሊስ ይምጣ? አንድ ቀን ታይቶ ማያቅ ነገር ትልቅ ነው ለኛ፣ እፍረቴ ነው ለኔ ዛሬ። ስለዚህ እባካችሁ እንኗኗር። ዛሬ እያንዳንዱ ህዝብ የዲሃ ልጆች ነን፣ ዲሆች ነን። አንድ ቀን የቀን ስራ ሳንሰራ ብንውል እራብ እንሞታለን። አንድ ቀን ገበያ ላይ ሳንውል ብንውል እራብ እንሞታለን። የታኛው ሀብታችን ነው እንዲህ ያመናኘን? አረቦች እኮ በቴሌቪዥንና በተለያየ ነገር የፈለጉትን ነገር ሲሆን ብናይ እሱ ቢሞት ቤተሰቦቹ የሚበሉት አላቸው። እኛ ግን ሙተን ቤተሰቦቻችንን ደግሞ በረሃብ እንድንገል ነው የተነሳ ነው። ስለዚህ የውጭ ሰው አይተን ቴሌቪዥን ቤቱ አይተን አንበላሽ። አቅማችንን እንወቅ፣ ደረጃችንን እንወቅ። እባካችሁ እኔ እውነቴን ነው፣ ሀቀኛ ሰው ቢኖር ኑሮ ያ ሁሉ ድንጋይ ተወርውሮ ያ ሁሉ ንብረት ሲወድም ይሄን ያህል ፖሊስን ከዛ ከየቦታው ሲመጣ አንድ ሰው ሳይመታ ተተኩሶ ሰላም ከታደረ እኔ በሆን እዚህ ጥፋት ላይ ያሁት ወላሂ ብድግ ብያ ውፍ በሉኝ ነበር። ፖሊሶች ግን ሩህ አይደለም የያዝ ነው፣ ከዚህ በላይ ያለ ሩህ ነው የያዝ ነው፣ ውስጣችን ያለ ሩህ ሳይሆን። ስለዚህ እንታገስ እባካችሁ እንታገስ። ይሁንና እኛ ሰው አለን፣ አልሐምዱሊላህ ሰው አለን። በትዕግስት የተላበሱ ፖሊሶች አሉን። እየተመቱ እየተደበደቡ አንድ ነገር ወደ ሰው ሳይተኩሱ አልሐምዱሊላህ እና ከላይ ደረሳችሁልን ነጋለሊቱ። ይሁንና ሰው ተተበደለ ወይንም ጥፋት አለ፣ ሁለት ሶስት ሰው ሂዶ የሚያስለቅቀው ከሆነ እባካችሁ ይባላል እንጂ የመንግስትን ተቋም ህዝብ ይጫረስ ህዝብ ይጨፋጨፍ ተብሎ እንደዛ ይደረጋል? በዛን ሰዓት ያውም በዛ ሰዓት ይሄንን እንዲያው ይዞ ወደ ቢሮ ያማራ አካል ካለ አሁንም እንደዚሁ መለቀም አለበት። ከላላ መሆን አለበት። እኛ እኮ ገብስ እየፈተግ እየወቀጥ ፎቶአችን አሁን ይገኛል እየወቀጥን እየቆላን ስንታገል የኖርን ህዝቦች ነን። ተዛም ወዲህ ደግሞ ሚኒሻም ቢመጣ ታጋይም ቢመጣ ስናታግል የቆየ ህዝብ ነው ካላል